ሰላም ውድ ኤስአይቲ ቤተሰቦች፣ እንዴት ናችሁ? በያላችሁበት ጥሩ ጊዜ እያሳለፋችሁ እንደሆነ ተስፋ አድርጋለሁ። ዛሬም በተለያዩ መረጃዎች ወደ እናንተ ብቅ ብያለሁ። የዛሬ መረጃዬ ትልቁ የዓለማችን አየር መንገድ ኤምሬት ስራ እየቀጠረ ነው ያለው የበረራ መስተንግዶ አስተናጋጆችን ማለት ነው። የበረራ ላይ አስተናጋጆችን ካቢን ክሩ ተብሎ የሚታወቀው ማለት ነው። ብዙ ሰዎች ለመቅጠር የተለያዩ አካባቢዎች ላይ አሁን ላይ እንደጀመረ ከካሌጅ ታይምስ አግኝተናል። ይሄም እንግዲህ በቀጣይ በሚቀጥለው ወር መጨረሻ ድረስ የሚቆይ ነው ተብሏል። ምንድን ነው፣ ምን ያክል ክፍያ ይከፈላል፣ ጥሩ ጥቅም እንዳላቸውና በተለይ ከተለያዩ አየር መንገዶችም ለምትመጡ ሰዎች በጣም ከፍተኛ የሆነ ክፍያ እንዳለው አበል እንዳለው ገልጿል። ዝርዝር መረጃውን ነው የምነግራችሁ። ብዙ ሰዎች ኢትዮጵያ ውስጥ በግል ኮሌጆች ሰልጥነው የተንቀሳቀሱ እንደሆነ መረጃው አለ። በተለያዩ ኢትዮጵያ ውስጥ ያሉ የግል የበረራ መስተንግዶ ላይ የሚያሰለጥኑ ተቋማት በተለይ አሁን እዚህ ላይ የእነሱ ተማሪዎች እንዲቀጠሩ ማድረግ ይችላሉ። ዝርዝር መረጃውን ልንገራችሁ፣ አብራችሁኝ ነው። ቤተሰብ ያልናችሁ ቤተሰብ በመሆን ተቀላቀሉን። እንግዲህ ትልቁ የዓለማችን አየር መንገድ ኢንተርናሽናል አየር መንገድ ጥሩ የሆነ ፓኬጅ ይዤ መጥቻለሁ ብሏል። ይሄም ደሞዝንና እንዲሁም ደግሞ አበልን በተመለከተ ነው። በአጠቃላይ እስከ 9770 ድርሃም ድረስ የምታገኙበት ነው ተብሏል። ወደ ኢትዮጵያ ስንቀይረው ከ150 ሺህ ብር በላይ ማለት ነው በወር የሚከፈለው። ይህም እንግዲህ በተለያዩ አካባቢዎች ወደ 30 የሚጠጉ የዓለማችን ከተሞች ላይ ምልመላ ይደረግባቸዋል ተብሏል እስከሚቀጥለው ወር መጨረሻ ድረስ። ምንድናቸው መስፈርቶቹ ወደ ኤምሬት ለመግባት? ምንድን ነው ከገባን በኋላስ የምናገኘው ነገር ጥቅሙስ ምንድን ነው የሚለውን እናያለን። እንግዲህ ዓለማችን ላይ በጣም በከፍተኛ ሁኔታ የዓለማችን የአየር መንገድ የበረራ ኢንዱስትሪ እየመሩ ካሉ ተቋማት ውስጥ አንዱ ነው የኤምሬት ወይም ኤምራቲ ኤርላይንስ። አሁን ላይ ሪኳየርመንቱ ወይም ደግሞ እንደ መስፈርት ያቀረባቸው አንደኛ ለአንድ ዓመትና ከዛ በላይ የተለያዩ የሆስፒታሊቲ ወይም ደግሞ ከስተመር ሰርቪስ ላይ በተለይ የመዝናኛ ኢንዱስትሪ ላይ ከአንድ ዓመት በላይ እየሰራችሁ ሆቴል ላይም እንደዚሁ አካባቢ ሊሆን ይችላል። እንዲሁም ደግሞ የከስተመር ሰርቪስ ላይ የደንበኞች አገልግሎት ላይ ከአንድ ዓመት በላይ እየሰራችሁ ሰዎች ኑ ወደ እኔ ብሏል። እንዲሁም ደግሞ በዚህ አሁን ላይ ባለው እንግዲህ የመጨረሻ ትንሹ መስፈርት የተባለው የ12ኛ ክፍል የጨረሰ ወይም ደግሞ የሃይስኩል ግራጁዌሽን ያለው ሰርቲፊኬት ያለው ሰው ማለት ነው። በኢትዮጵያ 12ኛ ክፍል ከዚህ በፊት በነበረው ደግሞ ያው 10ኛ እንደማለት ነው። እሱን ያለው ዝቅተኛው ነው። እሱ በጣም የመጨረሻ ዝቅተኛው መስፈርት ነው። ሌላው ደግሞ እንደነገርኳችሁ ከአንድ ዓመት በላይ በሆስፒታሊቲ ወይም በከስተመር ሰርቪስ ላይ ልምድ ያለው ሰው ደግሞ እሱ ከፍ ያለው ነው። ከዛ ውጭ ግን የእንግሊዝኛ ቋንቋ በደንብ መናገር ወይም ደግሞ ፍሉዬንት መሆን ያስፈልጋል ተብሏል። ሌሎች ቋንቋዎችን መቻላችሁ እንደ ተጨማሪ የሚታይ ነው የሚሆነው። ሌሎች የአረብኛ ወይንም ደግሞ የፍሬንች ተናጋሪ መሆናችሁ እንደ ተጨማሪ እድል ይታያል ወይም ተጨማሪ ጥቅም የሚያስገኝላችሁ ይሆናል በምዘናው ላይ ወይም ደግሞ መጀመሪያ ለኢንትራንስ ለመግቢያ በሚደረገው ምልመላ ላይ ማለት ነው። ከዛ ውጭ ቁመት 1 ሜትር ከ60 ሴንቲሜትር ቁመት ሊኖራችሁ ይገባል። የቁመታችሁ መጠን እንዲሁም ደግሞ 2 ሜትር ከ12 ሴንቲሜትር በጣታችሁ በእግራችሁ ጣት ቁማችሁ ተንጠራርታችሁ የምትነኩት 2 ሜትር 12 ሴንቲሜትር እስከ 2 ሜትር ከ12 ሴንቲሜትር መሆን አለበት። በእጃችሁ ከፍ ብላችሁ ተንጠራርታችሁ የምትነኩት ማለት ነው። ምክንያቱም የአውሮፕላኑ ውስጥ በሮች ሲዘጉ ሌሎችም ሻንጣ መስቀል ማስተካከል እነሱንም በተመለከተ እጃችሁ እዛ ድረስ ቁመታችሁ መድረሱን ቼክ ለማድረግ ነው። ይህ እንግዲህ በብዛት ዓለም አቀፍ አየር መንገዶች ላይ የተለመደ ነው። ከዛ ውጪ ምንም አይነት ታቶ በእጃችሁ ላይ ወይም ደግሞ በእግራችሁ ላይ ዩኒፎርሙን ከለበሳችሁ በኋላ የሚታይ መሆን የለበትም። ለምሳሌ ጀርባችሁ ላይ ቢኖር አይታይም፣ ሆዳችሁ አካባቢ ቢኖር አይታይም፣ በጎን በኩል አይታይም። ጫፍ እግራችሁ ከካልሲውና ከምትለብሱት የኤምሬት ልብስ ወይም ደግሞ አንገታችሁ አካባቢ የሚታይ ከሆነ እሱን አይፈልጉም ማለት ነው። ስለዚህ ዩኒፎርሙን የኤምሬት ያው የምታውቁት ነው፣ የተከናነበ ነው። ፊታችሁ ላይ ምናምን ታቶ አያስፈልግም። እሱን ያላችሁ ደግሞ ያው ጥቂት ሰው ነው የሚሆነው። በተለይ ኢትዮጵያ ውስጥ ብዙ ሰው እንደዚህ አልተለመደም። ከዛ ውጭ ግን ማይታይ ከሆነ ችግር የለም። ታቶ ግን የሚታይ ቦታ ላይ ከሆነ ዩኒፎርሙንም ለብሳችሁ ታቶ የሚታይ ከሆነ በአረቡ ዓለም በተለይ የኤምሬት ኤርላይንስ አይፈልግም ማለት ነው። ይህንን እና ታቶ ምናምን ምናልባት በጣም ፊት ለፊት ላይ ያላችሁ ካልሆናችሁ በስተቀር ችግር የለውም። ናሽናሊቲ ምንም ችግር የለውም። የትኛውም ሀገር ዜጋ ብትሆኑ ምንም ችግር የለብኝም ብሏል ኤምራቲ ወይም የኤምሬት ኤርላይንስ። ከዛ ውጪ ደግሞ የምነግራችሁ ጥሩ የሆነ አመለካከት ያለው እንዲሁም ደግሞ በራሱ የሚተማመን ቀለል ያለ መግባባት የሚችል ሰው
እሱም ይፈልጋል ተብሏል። በዚህ እንደ አድቫንቴጅ ይታያል ተብሏል። በእንግሊዘኛው ጉድ ፖዚቲቭ አቲቲዩድ ወይም ደግሞ ኮንፊደንስ ፍሌክሲቢሊቲ እነዚህ እንደ ጥሩ እንግዲህ አማራጭ ወይም ደግሞ ኦፖርቹኒቲ ይታያሉ ማለት ነው። ተጨማሪ ተደርገው ከላይ ከነገርኳችሁ በተጨማሪ እንደ ተጨማሪ ተደርገው የቀረቡ ናቸው። እንዴት ማመልከት ይቻላል የሚለውን በዋነኝነት ያው የታወቀ ነው። የኤሚሬት አየር መንገድ ትኬት የሚቆረጥበት ዌብሳይት አለ። የስራ ደግሞ አለው። የትልቅ ተቋማት ሁለት ዌብሳይቶች ናቸው የሚኖሯቸው። አንደኛው የስራ ሌላኛው ደግሞ የሚሰጡትን አገልግሎት የሚያሳዩበት ነው። ኢትዮጵያን ኤርላይንስም እንደዛ ነው። ኤሚሬትም እንደዛ ነው። www.emirates.com ላይ ያው ትኬት ለመቁረጥ ነው። የኤሚሬት ደግሞ ሲሆን ሌላኛው የስራ ነው። እዚህ ላይም ሊንኩን አስቀምጥላችኋለሁ። የስራው ላይ ገብታችሁ ነው አፕላይ የምታደርጉት። ኦንላይን መጀመሪያ አፕላይ ካደረጋችሁ በኋላ አፕላይ ስታደርጉ ፎቶግራፋችሁን እናንተን በደንብ የሚገልጽ በጣምም ሳስቁ በጣምም ሳትከፉ ፈገግ ያለ ፊት ፎርማል የሆነ አለባበስ ቀሚስ በጉርድ ወይም ደግሞ ከላይ በቶፕ ብታደርጉት ጥሩ ነው። ሱሪም ከሆነ ፎርማል፣ ጸጉራችሁም ወደ ኋላ የተያያዘ በስርዓት ያልተንጨባረረ እንደዛ አድርጋችሁ ፊታችሁም ብዙ ኮስሞቲክስ ያልተቀባባ ግን አመዳም ያልሆነ አድርጋችሁ ጥሩ ሙሉ ፎቶ ከተነሳችሁ በኋላ እሱን ፎቶግራፋችሁን ከሲቪ ጋር አንድ ላይ ታያይዛላችሁ ማለት ነው። ከሲቪ ሬዚዩም ጋር ላይ ታያይዛላችሁ ኦንላይን። ከዛ በኋላ ለተጨማሪ ሲፈልጉ ይጠሯችኋል። እንዴት ይጠሯችኋል? ኦንላይን የምትሞሉት ደግሞ አለ ሌላ መልቲፕል ቾይስ የኦንላይን ምርጫ ያቀርቡላችኋል። እሱን ከሞላችሁ በኋላ የቪዲዮ በቪዲዮ ደግሞ አንዳንድ ነገሮችን ይወስዳሉ ማለት ነው። ቪዲዮ ኢንተርቪው ያደርጓችኋል። ቪዲዮ ከወሰዱ በኋላ ኢንተርቪው ካደረጉ በኋላ መጨረሻ ላይ ደግሞ ፌስ ቱ ፌስ በአካል የምትገናኙበትን ያመቻቻሉ። ወደ መጨረሻው ስቴፕ ስትገቡ በጣም ቀላል ነው። በተለይ በጣም እንደ ድሮ ከባድ አይደለም። ድሮ በጣም ብዙ ሰዎች በኮቪድ ምክንያት ወደ ሀገራቸው ተመልሷል። ከህንድ የመጡ ከተለያዩ አካባቢ የመጡ እነሱ አሁን ተመልሶ መምጣት አይፈልጉም። ብዙ ሌላ ማይሆን ላይፍ ውስጥ ገብተዋል። ወደ ተለያዩ ስራዎች ውስጥ ገብተዋል። የሚደብረው ይኖራል። የወለደ ትዳር የመሰረተ ደግሞ ይኖራል። እንዲሁም ደግሞ ከስራው ውጭ የሆነ በተለያየ ምክንያት ይኖራል። አሁን ላይ ግን አዲስ ለመመልመል እንደ ድሮ ብዙ ሰው አይደለም ሲጠይቁ የነበሩት ከዚህ በፊት ትንሽ እየተጠረቃቀመ ነው የበዛ። አሁን ላይ ግን ያ ሁሉ ሰው ስለለቀቀ በጣም ብዙ ሰው ይፈልጋሉ። በተለይ ከዚህ በፊት 6000 ሰው እናሟላለን ያሉትን አንዱ አካል ነው ይሄ ማለት ነው። ስለዚህ በቀላሉ ኦንላይን ገብታችሁ ማመልከት የሚችሉበት ነው። ደሞዟ ላይ ደግሞ እንምጣ። እንዴት ነው ደሞዙ የኤሚሬት ብላችሁ ስጠይቁ ነበር ከዚህ በፊት። እኔ መረጃ ሳቀብል ነበር የቆየሁት። በዋነኝነት የተለያዩ ደሞዞች አሉ። ከዛ በኋላ ስልጠናውን ነግራችኋለሁ ማለት ነው። ደሞዞች የመጀመሪያው ትክክለኛው በወር የምታገኙት ደሞዝ 4260 ድርሃም ነው፣ በወር ማለት ነው። ፕላስ በሰዓት ደግሞ በምትበሩበት ጊዜ በወር ከ80 እስከ 100 ሰዓት ነው የምትበሩት። ለአንዷ ሰዓት 61 ብር ከ25 ነው የሚከፍሉት። በወር ደግሞ ቢታይ ወደ 6000 አካባቢ ይከፈላል ማለት ነው በሰዓት ብቻ። በወር ከምታገኙት 4260 ብር ጋር ቋሚ ደሞዝ ጋር ሲደመር 9770 ብር ታገኛላችሁ ማለት ነው። ወደ 150 ሺህ ብር ወደ 170 ሺህ ብር አካባቢ አሁን ባለው ዋጋ ማለት ነው። ብዙ ጊዜ ስለሚቀያየር ይህን ያክል ገንዘብ እጃችሁ ይገባል። በተለይ ሰልጠናችሁ ቁጭ ያላችሁ ሴቶች ኢትዮጵያውያን፣ በተለያየ መልኩ ቁጭ ያላችሁ ቀልጠፍ ብላችሁ ሞላ ሞላ አድርጋችሁ ወደዛ እንድትሄዱ፣ በተለይ የአፍሪካ ፍላይት ላይ ሌሎችም የሚድል ኢስት የአሜሪካ ፍላይት ላይ በጣም ብዙ ሰው ይፈልጋሉ ና እዛ አካባቢ ላይ እንግዲህ በደንብ እንድትሳተፉ ነው። የስምንት ቀን ስልጠና ይኖራል። የመጀመሪያው ለመተዋወቅ የሚያስችል የስምንት ቀን የኢንዳክቲቭ ስልጠና ይኖራል። የኢንዳክሽን ማለት ነው። ከዛ በኋላ የ13 ቀን ስልጠና የሴፍቲ ስልጠና አለ። ሴፍቲን በተመለከተ ጥንቃቄን በተመለከተ የአየር መንገድ ጥንቃቄ የአያታ ኢንተርናሽናል ኤር ትራንስፖርት አሶሲሽን የሚሰጠው የዓለም አቀፍ ስታንዳርዱን የጠበቀ ስልጠና እሱን ትወስዳላችሁ ለ13 ቀን። 8 ቀን ደግሞ የኢንዳክሽን ብያችኋለሁ፣ የመጀመሪያ ኮርሶችን ትወስዳላችሁ። በመጨረሻም የ5 ቀን የግሩፕ ስልጠና ትወስዳላችሁ በሜዲካል ትሬኒንግ ላይ። ስለ ሜዲካል የተወሰነ ትሬኒንግ ይሰጣችኋል። እሱን ከወሰዳችሁ በኋላ እንግዲህ ተመራርቃችሁ ወደ ስራ የምትገቡበትን እድል ነው እያመቻቸ ያለው ኤሚራቲ ኤሚሬት የዓለማችን ትልቁና ዋነኛው ዝነኛው ቅንጡ አየር መንገድ ዱባይ ላይ ዋናውን መሰረቱን ያደረገ የተባበሩት አረብ ኤሚሬቶች እንግዲህ ከዛ መነሻ ያደረገ እና የእነሱ ሀብት የሆነ አየር መንገድ ነው። ኢታድ የአቡዳቢ ነው። ፍላይ ዱባይ የዱባይ ነው። ኤር አረቢያ ደግሞ የሻርጃ ነው። የተለያዩ አካባቢዎች ናቸው፣ ግን የተባበሩት አረብ ኤሚሬቶች ደግሞ ኤሚሬትን ይዘው መጥተዋል እና ከዚህ በፊት በጣም የቆየ አየር መንገድ ነው። እንግዲህ በአንጻራዊ ማለት ነው ከኛ እንደኛ አየር መንገድም ባይሆን እሱም ቢሆን ተጽዕኖ ፈጣሪ ነው። ከዛ ውጪ ትልቅ ስራ እየሰራ ያለ አየር መንገድ ነው።
በቅርብ መጥቶ ትልቅ ለውጦችን እያመጣ ያለ አየር መንገድ ነው። ስለዚህ በዚህ አየር መንገድ ላይ ተሳትፋችሁ ገብታችሁ ጥቅማጥቅሞችን፣ ገንዘቦችን እንድታገኙ እንግዲህ እኛም ከወዲሁ መርቀን ሸኝታችኋል ማለት ነው። በቀጣይ በተለያዩ መረጃዎች ብቅ እስከምን ድረስ ሊንኩን እናስቀምጣለን ከዲስክሪፕሽን